ሰላም ጤና ይስጥልኝ፣ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ በጣም ቆንጆ ጤናማ ቢበላ የማይሰለች በድንች፣ በካሮት፣ በብሮኮሊ እና በዝኩኒ በጣም ቆንጆ ጤናማ ለቁርስና ለመክሰስም የሚሆን ምርጥ የአትክልት ቂጣ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። አትክልቶቹን፣ ድንቹን፣ ካሮቶቹን፣ ዝኩኒውን እና ብሮኮሊውን በደንብ አጥቤና ልጬ በዚህ መልኩ አዘጋጅቻቸዋለሁ። እኔ አትክልቶቹን በሽንኩርት መፍጫ ነው መፈቀፍቀው። በድንች መፈቅፈቂያ መፈቅፈቅ እንችላለን። ድንቹን ወደ ማሽኑ ለማስገባት እንዲመቸኝ አራት ቦታ ቆራርጠዋለሁ። ዝኩኒውንም ለማስገባት እንዲመቸኝ ሶስት ቦታ በዚህ መልኩ ቆራርጬ አዘጋጅቻቸዋለሁ። በሽንኩርት መፍጫ ፈቀፍቃቸዋለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናችኋለሁ። ላይክ፣ ኮሜንት እና ሼር በማድረግ ማበረታታቱን አትርሱት። አመሰግናለሁ። አትክልቶቹን ሰፋ ባለ ጎድጓዳ ሳህን ውስጥ አደርጋቸዋለሁ። አትክልቶቹ ላይ ሁለት እንቁላል እየሰበርኩ አስገባለሁ። በቂ ነው ያልኩትን ጨው ጨምራለሁ። አንድ የሾርባ ማንኪያ ያህል፣ አንድ የሾርባ ማንኪያ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አስገብቼ በደንብ አዋህዳቸዋለሁ። አትክልቶቹ ላይ ጨው ስላስገባ አትክልቱ ብዙ ውሃ እየተፋ ነው። አትክልቶቹን በደንብ አቀላቅዬ አዋጅ አዘጋጅቻቸዋለሁ። አንድ ኩባያ የዳቦ ዱቄትና አንድ የሻይ ማንኪያ ቤኪንግ ፓውደር አስገብቼ አንድ ላይ እያዋሃድኩ አቦካቸዋለሁ። አትክልቶቹን ከዱቄቱ ጋር በደንብ አቀላቅዬ አብኩቻ አዘጋጅቻቸዋለሁ። ባዘጋጀሁት የአትክልት ውህድ አነስ አነስ ያሉ ቂጣዎች በዘይት ጠብሼና ስድስት ማፍን በኦቭን አብስዬ አዘጋጃለሁ። ማፍኑን በሞቀ ኦቭን 350 ፋራናይት አድርጌ ለ20 ደቂቃ በስለዋለሁ። የቀረውን በመጥበሻ በስለዋለሁ። መጥበሻ ጥጄ መጥበሻው ሞቋል። አንድ የሾርባ ማንኪያ የሚያህል ዘይት አድርጌ ከውህዱ በሾርባ ማንኪያ እየቆነጠርኩ ክብ አድርጌ ቅርጽ እየሰጠው መጥበሻው ላይ እያደረግኩ አበስለዋለሁ። የመጀመሪያውን በዚህ መልኩ አብስየዋለሁ። ለቁርስ ለመክሰስ በጣም ቆንጆ የአትክልት ቂጣ አሰራር ነው። ሰርታችሁ ሞክሩት። በተለይ አትክልት ለማይበሉ ልጆች እንደዚህ ሰርታችሁ ሞክሯቸው። ወደውት ነው የሚመገቡት። ሁሉንም በዚህ መልኩ አብስዬ አዘጋጅቻቸዋለሁ። ካበሰልኩ በኋላ ሳወጣ ፔፐር ታውል ላይ ያደረኳቸው። የቀረ ዘይት ካለ እንዲወጣ ፔፐር ታውል ላይ ወይም ጋዜጣ ነገር ላይ ነው ማድረግ ያለብን። በኦቭን ያበሰልኩትም ይሄን ይመስላል። ቆንጆ ሆኖ በስሏል። በጣም ቆንጆ የቁርስ አሰራር ነው። ለልጅ ላዋቂ ለሁሉም ይሆናል። ሰርታችሁ ሞክሩት። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።